ሰላም ጤና ይስጥልኝ እንዴት ከርማችሁልኛል ዛሬ ይሄን የመሰለ ባለመረቅ ጥብስና ምንሰራው ወደ ግብአቶቼ ደግሞ ስገባ ለስለስ ያለ ግማሽ ኪሎ ስጋ አለኝ ቲማቲም ትንንሹ ቃሪያ ሮዝመሪ እና እዚህ ጋር ዘይት አለኝ የወይራ ዘይት ነው የምጠቀመው የተፈጨ ቲማቲም አለኝ የኢትዮጵያ ቂቤ ሁለት ተለቅ ያለ ቀይ ሽንኩርት አለኝ በርበሬና ነጭ ሽንኩርት አለኝ እነዚህ ናቸው ግብአቶቼ ወደ ስራዬ ደግሞ በመገባበት ጊዜ በመጥበሻዬ ላይ ያለኝን ዘይት ሞቅ አድርጌው ስጋውን ላይ አድርጌ መጥበስ ጀምራለሁ ማለት ነው አሁን ደግሞ እንደዚህ ያዘለውን መረቁን አወጣለታለሁ ያው እንደምናቀው ሲያ ብዙ ጊዜ ስጋን ስንጠብሰው መረቅ ያወጣብናል ይሄንን እኔ የማወጣውን መረቅ እንደገና ለሚቀጥለው ለምሰራው መረቅ አዘጋጃለሁ ይሄንን ግን የማትፈልጉ ሞቅ ባለ ውሃ ይሄንን መተካት ይችላልላችሁ ማለት ነው እኔ በመረቁ ነው ቀጥዬ የማዘጋጀው መረቄን ማለት ነው ያ በመቀጠል መረቁ ከወጣልኝ በኋላ ስጋው ቶሎ የመጠበስ ቻራክተር ያመጣል ለስላሳም ስለሆነ ማለት ነው አሁን ስጋውን መጥበስ በመጥበሴ በጎን በኩል ደግሞ በርበሬ አደርጋለሁ የለካውትን በርበሬ ማለት ነው በርበሬውን በደንብ ብጥብጥ ካረኩበት በኋላ ቲማቲሙን የተፈጨውን ቲማቲም አስገባበታለሁ እዚህ ጋር በጣም ብዙ እንዳናረግ መጠንቀቅ አለብን ያው በጣም ቀጭን ሆኖ ውሃ እንዳይሆንብን ማለት ነው በትንሹ ነው ማደርገው በመቀጠል ደግሞ ጨው አድርጌ ለዚህ ለሶሰም ይበቃይ ነገር በቂ ስለሆነ አሁን ሶሰውን ቁጭ አድርጌ ደግሞ ወደ ጥብሱ ሄዳለሁ እንደዚህ ሆኖ እየተጠበሰ ነው ያለው አሁን ደግሞ ነጭ ሽንኩርቴን እጨምራለሁ ሁለት ነጭ ሽንኩርት ከትፍ ያዘጋጀሁት ማለት ነው ያው በጣም ብዙ ሰዓት የሚያስፈልገው ጥብስ አይደለም አንደኛ ለስላሳ ነው ሁለተኛ ደግሞ ይሄ መረቁን ቶሎ ያውጥቼልታለሁ መረቁ ቢኖር ኖሮ ከመረቁ ጋር ቶሎ አይበስልም እንደገና የሆነ ጥንክሬ ማለት ነገር ይኖረው ነበር በዚህ መልኩ ግን እጅግ ፈጣን የሆነ አጠባበስ ዘዴ አግኝቻለሁ ማለት ነው በመቀጠል ሽንኩርቱን ጨምራለሁ ሽንኩርቱም ከገባ በኋላ በጣም ሙትት አድርገን አናበስለው ማለት ነው ይሄንን እያበሰልኩኝ ከትንሽ ጊዜ በኋላ ደግሞ ቂቤውን ጨምርበታለሁ የኢትዮጵያ ቂቤ ያው ማትወዱ ደግሞ ማለፍ ይቻላል ይሄን ፓርት እኔ ግን በጣም ቅመሙን ሁሉ ነገር ያው ያገራችን ነገር በጣም ደስ የሚል ጣዕም ስላለው ወደዋለሁኝ ቂቤ ያስገባለሁ እናም ቀጥዬ ትንሽ ጠብሰዋለሁ አሁን እንደውም የመጠበሱ ነገር ያፋጥነዋል እዚህ ጋር ቅባት ስላስገባሁበት ማለት ነው
አሁን ደግሞ ያዘጋጀሁትን ሶስ አስገብቼበታለሁ። እዚህ ጋር ትንሽ ከለሩ ለየት ያለው መብራት ስላበራው ነው። በመጀመሪያ ቪዲዮን ስጀምር መብራት አላበራውም ነበረ። ጨለም ስላለብኝ ግን መብራት ስላበራው ነው እንደዚህ አይነት የከለር ልዩነት የሚታየው ማለት ነው። እና ይሄንን እንደዚህ ካስገባሁኝ በኋላ እጅግ በጣም ለረጅም ጊዜ ይሄንን አላበስለውም። ከደን አድርጌ ለአንድ ለ5 ደቂቃ ያህል ብቻ ነው እማበስለው ማለት ነው። ከመክደኔ በፊት ያው የሮዝመሪን አስገባበታለሁ፣ የስጋ መጥበሻ ማለት ነው። በጣም ቆንጆ የሆነ ጣዕም ያለው ነው። በጣም ሙትት ብሎ እንዳይበስል ነው አሁን ማስገባበት ማለት ነው። እናም ይሄንን አስገባብቼ ዘግቼ ለአንድ ለ5 ደቂቃ ያህል ድረስ አበስለዋለሁ። ከዛም በመጨረሻ ቲማቲሙን ቃሪያውን አስገባና ለምግብ አቀርበዋለሁ ማለት ነው። ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። እኔም ቤተሰቦቼም በጣም ወደነው የምንመገበው የጥብስ አይነት ነው። እነዚህ ጀርመን ሀገር በሬስቶራንቶች ሲሰራ ያየሁት ነው እዚህ ጋር የማሳያችሁ ማለት ነው። እጅግ በጣም ጣፍጦን ነው የምንበላው። እናም በመጨረሻም ስለሰጣችሁኝ ጊዜ ስለምትሰጡኝ መልካም አስተያየት ሁሉ እጅግ በጣም አመሰግናለሁ። ላይክ ሼር ለምታደርጉኝም እጅግ በጣም አመሰግናለሁ። ሰብስክራይብ ያላረጋችሁም ሰብስክራይብ ያደረጋችሁ ቤተሰብ ሁኑኝ እላለሁ። ሰላማችሁ ብዝት ይበል እያልኩኝ የምሰናበታችሁ ሰላማዊት ነኝ። ቸር ይግጠመን።